አቶ ልደቱ አያሌው ፍርድ ቤት ቀረቡ። ኃይሌ ለጠቅላይ ሚኒስትር አብይ መኪና ስጦታ አበረከተ። በአቶ ዳውድ ኢብሳ ቤት አካባቢ እየተከናወነ ያለው ነገር ምንድነው? መገናኛ ብዙሃን የጦርነት አውድ የሚሆኑበት ደረጃ ላይ መድረሱ ተገለጸ። አቶ ልደቱ አያሌው ፍርድ ቤት ቀረቡ። አቶ ልደቱ ዛሬ በኦሮሚያ ክልል ቢሾፍቱ ወረዳ ፍርድ ቤት ቀርበዋል። ፖሊስ በሰኔ 23 ቀን 2012 ዓ.ም ምረት በቢሾፍቱ ለወጣቶች ገንዘብ በመስጠት ለብጥብጥና አመጽ በማነሳሳት በሚል ወንጀል እንደተጠረጠራቸው አስታውቋል። ባለፈው አርብ 4 ሰዓት ላይ በቁጥጥር ስር እንደዋላቸውና በዚህ ወቅት ሁለት ሽጉጦች ማግኘቱን አስታውቋል። የሰውና የሰነድ ማስረጃ ለማቅረብም የ14 ቀናት ተጨማሪ የምርመራ ጊዜንም የኦሮሚያ ምርማሪ ፖሊስ ጠይቋል። አቶ ልደቱ በበኩላቸው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ቋሚ አድራሻና ቤት ያላቸው መታወቂያቸውም በዚያው መሆኑን በማንሳት በጊዜያዊነት በቢሾፍቱ ቤት እንዳላቸው በመግለጽ በፌደራል ፍርድ ቤት ነው መቅረብ ያለብኝ በሚል መቃወም አንስተዋል። በዋስ እንዲፈቱን በመጠየቅ የዛሬ ዓመት የልብ ቀዶ ጥገና ወዳደረጉበት ሀገር ዛሬ 4 ሰዓታት ላይ ለመጓዝ የተዘጋጁ መሆናቸውና ትኬት ያላቸው ቢሆንም አሁን ታስረው እንደሚገኙና የአስም በሽተኛ መሆናቸውን ለፍርድ ቤቱ ተናግረዋል። የስራ አያያዙም ለኮቪድ-19 እንዳጋልጠኝ ያሰጋኛል በማለት የታሳቢ ተደርጎ በዋስ ይፍታኝ ብለዋል። መርማሪ ፖሊስ የስራ አያያዛቸው ምቹና ጥንቃቄ ያለው መሆኑና ከእስር ቢፈቱ ማስረጃ እንደሚሸሽበት በማሳወቅ ዋስትናውን ተቋሟል። የሁለቱን ክርክር ያዳመጠው ፍርድ ቤቱ ጉዳያቸው በዚያው በቢሾፍቱ ይታይ በሚል ላቀረቡት ወንጀሉ የተፈጸመው በቢሾፍቱ መሆኑና መኖሪያቸውም በዚያው በመሆኑ ፍርድ ቤቱ ጉዳዩን እዚያው የማየት ስልጣን እንዳለው በማስረዳት ጉዳዩ በችሎቱ መታየት እንደሚቀጥል ትዕዛዝ ሰጥቷል። የዋስትና ጥያቄውንም ውድቅ በማድረግ ለመርማሪ ፖሊስ ተጨማሪ 14 ቀን የምርመራ ጊዜ ፈቅዷል። የአቶ ልደቱ ጠበቃም የክልሉ የጥብቅና ፍቃድ ባለማቅረባቸው ጥብቅና ሳይቆምላቸው ቀርቷል። ፍርድ ቤቱም ፍቃድ ከሌላቸው ማማከር እንደማይፈቀድላቸው ገልጾላቸዋል። ኃይሌ ለጠቅላይ ሚኒስትር አብይ መኪና ስጦታ አበረከተ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በኤሌክትሪክ ኃይል አማካኝነት የምትሰራና የሃዩንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታ ተቀብሏል። ጠቅላይ ሚኒስትር አብይ ለሃዩንዳይ ፕሬዝዳንት ባቀረቡት ጥያቄ መሰረት በኢትዮጵያ የኤሌክትሪክ መኪናዎችን የመገጣጠም ስርዓት ጀምሯል። ጠቅላይ ሚኒስትር አብይ ሙሉ በሙሉ በባትሪ የሚሰራውን እና የካርቦን ልቀት የሚያስከትለውን መኪና በተቀበሉበት ወቅት ይህን የመሳሰሉ የመዋለ ንዋይ ፍሰት የሚያገኙ ስራዎች በአገራችን የአየር ንብረት ለውጥን ለመቋቋምና ለአረንጓዴ ልምላሜ ከፍተኛ ድጋፍ እንደሚያደርጉ ተናግረዋል። ይህን በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለየ ኃይል ማደያ ሳያስፈልግ በየትኛውም ቦታ ባትሪውን ለመሙላት መቻሉ ነው። በአቶ ዳውድ ኢብሳ ቤት አካባቢ እየተከናወነ ያለው ነገር ምንድን ነው? የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የሆኑት የአቶ ዳውድ ኢብሳ ቤት በፌደራል ፖሊስ መከበቡን የፓርቲው ቢሮ ኃላፊ አቶ ገዳ ኦርጅራ ለቢቢሲ ተናገሩ። አቶ ገዳ በአቶ ዳውድ ኢብሳ ቤት አካባቢ የሚገኘው የጸጥታ ኃይል የሊቀመንበሩን ደህንነት ለመጠበቅ መሰማራቱን ከፖሊስ መስማታቸውን ለቢቢሲ ተናግረዋል። የአቶ ዳውድ ኢብሳ ቤት መከበቡን ለቢቢሲ ያረጋገጡት አቶ ገዳ የታጠቁ ኃይሎች በመኖሪያ ቤቱ ዙሪያ እንደሚገኙ አሳውቀዋል። ኃላፊው አቶ ዳውድ ኢብሳ ከመኖሪያ ቤታቸው መውጣትና መግባት እንዳልቻሉና ወደ ውጭ የሚወጡ ከሆነም በጸጥታ ኃይሎች በቁጥጥር ስር ሊውሉ እንደሚችሉ ስጋታቸውን ተናግረዋል። በተጨማሪም አቶ ገዳ ከሶስት ቀናት በፊት በፖሊስ ቁጥጥር ስር ውለው ከአንድ ቀን በኋላ መፈታታቸውን ገልጸዋል። ዋና ሊቀመንበራችን በፖሊስ ቁጥጥር ስር ነው ያሉት፣ እንደ ልባቸው ተንቀሳቅሰው የዕለት ዕለት ስራቸውን ማከናወን አልቻሉም ሲሉ አቶ ዳውድ ከቤታቸው መውጣት እንዳልቻሉ ተናግረዋል። አቶ ገዳ እንደሚሉት አቶ ዳውድ ብቻ ሳይሆኑ በቤታቸው ውስጥ ያሉ የቤተሰባቸው አባላትም ከመኖሪያ ግቢው መውጣትም ሆነ ከውጭ መግባት ተከልክለዋል። አቶ ገዳ ካሉት የእንቅስቃሴ ገደብ በተጨማሪ የአቶ ዳውድ ኢብሳ ስልክ ከሶስት ቀናት በፊት ጀምሮ እየሰራ አይደለም። የአቶ ዳውድ ኢብሳ ቤት ለምን እንደተከበበ የሚያውቁት ነገር አለ ወይ ተብለው የተጠየቁት አቶ ገዳ ፖሊስ ይህንን ያደረገው ለሳቸው አቶ ዳውድ ደህንነት ሲባል እንደሆነ ነግሮኛል ይላሉ።
ይሁን እንጂ ሰው እንዳይገባና እንዳይወጣ የከለከሉ ደህንነት ለመጠበቅ አይመስልም ይላሉ። የአቶ ዳውድ ስልክ ስለማይሰራ ከእርሳቸው ተጨማሪ መረጃ ማግኘት አልቻልንም ሲሉ ከሊቀመንበሩ ጋር መገናኘት አዳጋች እንደሆነባቸው ገልጸዋል። ቢቢሲም ወደ አቶ ዳውድ ኢብሳ የሞባይል ስልክ ከዛሬ ረፋድ ጀምሮ በተደጋጋሚ በመደወል ሊያገኛቸው ጥረት ባደረገበት ጊዜ ማግኘት እንደማይችል እንዲሁም የኔትወርክ መጨናነቅ እንዳለ መልእክት ብቻ ነበር የሚሰማው። ሁኔታውን ለማጣራት ቢቢሲ የፌዴራል ፖሊስ ኮሚሽን ቃል አቀባይ ጄላን አብዲ የጠየቀ ሲሆን እሳቸውም ስለ ጉዳዩ ምንም አይነት መረጃ እንደሌላቸው ለቢቢሲ ተናግረዋል። አርቲስት አጫሉ ሁንዴሳ ግድያ በኋላ የተከሰተውን አለመረጋጋት ተከትሎ የተለያዩ ፖለቲካ ፓርቲ አመራሮችና አባላት በፖሊስ ቁጥጥር ስር መዋላቸው የሚታወስ ሲሆን አቶ ዳውድ ኢብሳ ከሚመሩት የኦሮሞ ነጻነት ግንባር አባላትም በእስር ላይ ይገኛሉ። ከነሱ መካከል የግንባር ስራ አስፈጻሚ ኮሚቴ አባላት አቶ ሚካኤል ቦረን፣ አቶ ኬነሳ አያና፣ የፓርቲው አማካሪ ዶክተር ሽጉጥ ገለታና ኮሎኔል ገመቹ አያና በቁጥጥር ስር መዋላቸውን ቀደም ሲል ፓርቲው አሳውቋል። ኦነግ ለበርካታ ዓመታት መቀመጫውን ኤርትራ በማድረግ የትጥቅ ትግል ሲያካሄድ የነበረ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የግንባር አመራር በሰላማዊ የፖለቲካ መድረክ ላይ ለመሳተፍ ወደ አገር ቤት መመለሱ ይታወቃል። መገናኛ ብዙሃን የጦርነት አውድ የሚሆኑበት ደረጃ ላይ መድረሱ ተገለጸ። መገናኛ ብዙሃን ሙያዊ ስነ ምግባራቸውና ባህሪያቸውን በመተው በግልጽ የጠራራ ፀሐይ ወገን ወገኑ ላይ ጦርነት የሚቀሰቅስበትና የጦርነት አውድ የሚሆኑበት ደረጃ ላይ መድረሱን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል አስታወቁም። ሚዲያው ራሱን ካላከመ ሌላ የሚያክመው ፖለቲካ አያገኝም፣ ለራሱ ሲል ራሱን ማከም ያለበት ራሱ ነው ሲሉ አሳስበዋል። ሚኒስትሯ ይህንን ማሳሰቢያ የሰጡት የኢትዮጵያ ብሮድካስት ባለሥልጣናትና ጀስቲስ ፎር ኦል ፒኤፍ ኢትዮጵያ በጋራ ባዘጋጁት የጥላቻ ንግግርን አስመልክቶ አርባ ሐምሌ 17 ቀን 2012 ዓ.ም በተዘጋጀው የውይይት መድረክ ላይ ነው። የመገናኛ ብዙሃን አራተኛ የመንግስት አካል ናቸው የሚለውን ሐሳብ በኢትዮጵያ ያሉ መገናኛ ብዙሃን የተረዱት እንደማይመስላቸው የገለጹት ወይዘሮ ሙፈሪያት ይህንን ድርሻቸውን ለመወጣት ሁሉም የመገናኛ ብዙሃን ከወገንተኝነት ጸድተው የሙያቸውን ስነ ምግባር በማክበር እንዲሰሩም ጥሪ አቅርበዋል። ከዚህ አንጻር በቅጡ የተገራውና የተቃኘ የመገናኛ ብዙሃን በእርግጥም አገር መገንቢያና ዲሞክራሲ ማምጫ መሳሪያ ሊሆን እንደሚችል በመግለጽ የታመመና የተቸገረ ዕለት ደግሞ የዚህ ተቃራኒ ተግባር ሊፈጸም እንደሚችል አስረድተዋል። ሚዲያው የመጀመሪያው አማራጭን ተከትሎ መሄድ ካልቻለም አገር በመገንባትና ትውልድ በማነጽ የማይተካ ሚና መጫወት ይችላል፣ ነገር ግን በግሌ ሚዲያው ተቃንቶ አልበቀለም የሚል አመለካከት አለኝ ሲሉ የአገሪቱ ሚዲያ ተገርቶ አለመብቀሉን ጠቁመዋል። በዚህ መሰረት በአሁኑ ጊዜ ሚዲያው ራሱ ሰክኖ ህብረተሰቡን የማስከን ኃላፊነቱን መወጣት እንዳለበት በማሳሰብ መንግስትም ዘርፉን ለመደገፍ ዝግጁ መሆኑን ገልጸዋል። በዚህ ለግማሽ ቀን በተካሄደው የውይይት መድረክ ላይ በርካታ የዘርፉ ባለሙያዎች፣ ፖለቲከኞችና ታዋቂ ግለሰቦች ታድመውበት የነበረ ሲሆን በዕለቱም በምክትል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ አማካኝነት የመናገር ነጻነትና ኃላፊነት በኢትዮጵያ እንዲሁም በአንጋፋው ጋዜጠኛ ንጉሴ የተፈራ አማካኝነት የኢትዮጵያ ሚዲያና የወቅቱ ችግሮች የሚሉ ለውይይት የሚሆኑ ሀሳቦች ቀርበዋል። አቶ ልደቱ አያሌው ፍርድ ቤት ቀረቡ። አቶ ልደቱ ዛሬ በኦሮሚያ ክልል ቢሾፍቱ ወረዳ ፍርድ ቤት ቀርበዋል። ፖሊስ በሰኔ 23 ቀን 2012 ዓ.ም በቢሾፍቱ ለወጣቶች ገንዘብ በመስጠት ለብጥብጥና አመጽ በማነሳሳት በሚል ወንጀል እንደጠረጠራቸው አስታውቋል። ባለፈው አርብ 4 ሰዓት ላይ በቁጥጥር ስር እንዳዋላቸውና በዚህም ወቅት ሁለት ሽጉጦች ማግኘቱን አስታውቋል። የሰውና የሰነድ ማስረጃ ለማቅረብም የ14 ቀናት ተጨማሪ የምርመራ ጊዜንም የኦሮሚያ መርማሪ ፖሊስ ጠይቋል። አቶ ልደቱ በበኩላቸው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ቋሚ አድራሻና ቤት ያላቸው መታወቂያቸውም በዚያው መሆኑን በማንሳት በጊዜያዊነት በቢሾፍቱ ቤት እንዳላቸው በመግለጽ በፌዴራል ፍርድ ቤት ነው መቅረብ ያለብኝ በሚል መቃወም አንስተዋል። በዋስ እንዲፈቱን በመጠየቅ የዛሬ ዓመት የልብ ቀዶ ጥገና ወዳደረጉበት ሀገር ዛሬ 4 ሰዓታት ላይ ለመጓዝ የተዘጋጁ መሆናቸውና ትኬት ያላቸው ቢሆንም አሁን ታስረው እንደሚገኙና የአስም በሽተኛ መሆናቸውን ለፍርድ ቤቱ ተናግረዋል። የስራ አያያዙም ለኮቪድ-19 እንዳያጋልጠኝ ያሰጋኛል በማለት የታሳቢ ተደርጎ በዋስ ይፍታኝ ብለዋል። መርማሪ ፖሊስ የስራ አያያዛቸው ምቹና ጥንቃቄ ያለው መሆኑና
ከእስር ቢፈቱ ማስረጃ እንደሚሸሽበት በማሳወቅ ዋስትናውን ተቋሟል። የሁለቱን ክርክር ያዳመጠው ፍርድ ቤቱ ጉዳያቸው በዚያው በቢሾፍቱ ይታይ በሚል ላቀረቡት ወንጀል የተፈጸመው በቢሾፍቱ መሆኑና መኖሪያቸውም በዚያው በመሆኑ ፍርድ ቤቱ ጉዳዩን እዚያው የማየት ስልጣን እንዳለው በማስረዳት ጉዳዩ በችሎቱ መታየት እንደሚቀጥል ትዕዛዝ ሰጥቷል። የዋስትና ጥያቄውንም ውድቅ በማድረግ ለመርማሪ ፖሊስ ተጨማሪ 14 ቀን የምርመራ ጊዜ ፈቅዷል። የአቶ ልደቱ ጠበቃም የክልሉ የጥብቅና ፍቃድ ባለማቅረባቸው ጥብቅና ሳይቆምላቸው ቀርቷል። ፍርድ ቤቱም ፍቃድ ከሌላቸው ማማከር እንደማይፈቀድላቸው ገልጾላቸዋል።